ሰላም ጤና ይስጥልን እጅግ የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰማ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬው ፕሮግራማችን በርከት ያሉ ሐሳቦችን እናነሳለን 19ኛው የዓለም አትሌቲክስ ሻምፒዮና አሁንም መደረጉን ቀጥሏል ትናንትና በ5000 ሜትር የሴቶች ውድድር የማጣሪያ ውድድር ተደርጓል ስለዚህ እንነግራችኋለን ከዛ በተጨማሪም ሌሎች አትሌቲክስ መረጃዎችን አካተናል በተለይም ደግሞ ሰለሞን ባረጋ ባመጣው ውጤት መበሳጨቱን እንዲሁም ደግሞ ወደ ሀገር ቤተ መመለሱ ነው የተሰማ የሚገኘው እነዚህና ሌሎች 19ኛው ያገኘው የዓለም አትሌቲክስ ሻምፒዮናን የተመለከቱ መረጃዎችን ወደ እናንተ እናደርሳለን ወደ ውጭ ስፖርት መረጃዎቻችን እናልፍና ደግሞ የተለያዩ የዝውር ዜናዎች አሁንም መሰማታቸው እንቀጥለባል ማንቸስተር ሲቲ ሌሎች ተጫዋቾችን ለማስፈረም ሙከራ እያደረገ ይገኛል አርሰናል ቤት ማንቸስተር ዩናይትድ ሊቨርፑል ቸልሲ የአውሮፓ ታላላ ክለቦችን የተመለከቱ የተለያዩ የዝውር ዜናዎችን በዛሬ ፕሮግራማችን ላይ በስፋት አካተናል ብቻ ብቻናንታስ ከፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ ቪዲዮአችንን ደግሞ ላይክ እያደረጋችሁ እያበረታታችሁን እንድትጀምሩትም በአክብሮት እጠይቃችኋለሁ በቀጥታ ወደ መረጃዎች ሁሉ ሰዳችሁ ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው ትናንትና የ500 ሜትር የሴቶች የማጣሪያ ውድድር ተደርጓል 19ኛው የዓለም አትሌቲክስ ሻምፒዮና ቀጥሎ እየተደረገ ይገኛል ሁሉም አትሌቶቻችንም ለፍጻሜ መድረሳቸው አረጋግጠዋል። በሴቶች የ5000 ሜትር ማጣሪያ ውድድር የተካፈሉት ኢትዮጵያውያን አትሌቶች ጉዳፍ ጸጋይ እጅጋየው ታዬ መዲና ኢሳ ና ፍሬ ወይኒ ኃይሉ ለውድድሩ ፍጻሜ ማለፋቸውን አረጋግጠዋል በመጣሪያ ውድድሩም አትሌት ጉዳፍ ጸጋይ ሁለተኛ መዲና ኢሳ ስድስተኛ እጅጋየው ታዬ ሶስተኛ እንዲሁም ደግሞ ፍሬ ወይኒ ኃይሉ አራተኛ ደረጃን ይዘው ነው ማጠናቀቅ የቻሉት የሴቶች 5000 ሜትር የፍጻሜ ውድድር የፊታችን ቀዳሜ ምሽት 3 ሰዓት 50 ላይ የሚደረግም ይሆናል የተባለው አትሌት ሎሚ ሙለታ ደግሞ ለፍጻሜው አልፋለች ኢትዮጵያዊቱ አትሌት ለሚ ሙለታ በ3000 ሜትር መሰናከል ውድድር ኢትዮጵያን እንግዲህ ወክላ ወደ ቀጣዩ ዙር ማለፍ የቻለች አትሌት ሆናለች ሰለሞን ባረጋ ወደ ቡዳፔስት ለቆ ወደ ሀገር ቤት እንደተመለሰ ነው መረጃዎች የሚያሳዩት የተመዘገበው ውጤት የልፋታችንን ያክል አይደለም ሲልም ነው ሀሳቡን የሰጠው ከልቤ ማዝኛለው ሲል አትሌት ሰለሞን ባረጋ በተለይም ደግሞ ከሀትሪክ ስፖርት ጋር በነበረው ቆይታ ላይ ነው ይህንን የተናገረው ብዙዎች ከውድድሩ በፊት ከበሪሁ ጋር ለወድቃሽ ተውታል የውድድሩ የመጨረሻ ደውልከት ሰማ በኋላና በመጨረሻው አራት 0 ሜትር ሲቀርግን የታየው ግን ብዙዎች ከገመቱትና ከጠበቁት ውጪ ነው አሁን ለወርቅ ቅድመ ግምት የተሰጣቸው አትሌቶች ሰለሞን ባረጋ የብር ሜዳሊያውን ወሰደ ተብሎ ሲጠበቅ በመጨረሻም ኬንያዊው አትሌት ቀድሞ በእጆ የገባውን የሁለተኝነት ደረጃንም የብር ሜዳሊያ አምልጦታል የነሐስ ሜዳሊያ ተሸላሚ መሆን የቻለው ከውድድሩ መጠናቀቅ በኋላ ውጤቱን አምኖ ለመቀበል ሲቸገር የታየው አትሌት ሰለሞን ባረጋ የቡዳፔስት ናሽናል አትሌቲክስ ሴንተርን በእንባታ ጅቦም ለመውጣት ተገዷል ከውጤቱ በኋላ በእንባና በከፍተኛ ቁጭትም እንዳሳለፈ ከተናገረው አትሌት ሰለሞን ባረጋ ለውጤት ማጣቱ በእለቱ የነበረው ሙቀት የቡድኑ ታክቲክ መፍረስ ማለትም በአሰልጣኛቸው ከ15ኛው ዙር በኋላ እንዲወጡ የተናገረው በሪሁ ቀድሞ በመውጣቱ ነገሮች ሁሉ መልካቸውን እንዲቀይሩ እንዳደረገው ነው የተናገረው የብር ሜዳሊያ በትኩረት ማነስ ምክንያት ማጣቱንም ተከትሎ ሀሳቡን ሲሰጥም ወርቁን በማጣቴና ለሀገሬ ባለማምጣት የተበስጭቻለው በዚህም ላይ ደግሞ ውድድሩን የጨረስኩ ተከፍሎ የነበር ድንገት መድረሱን አይቼ ለሮት ሰለም ጫማዬ የሚያዝና የመደናገር ነገር ፈጠረብኝ በዚህ መሃል ሁለተኛነት የንም ተነጣኩኝ ይሄ ለኔ ለመቀበል የሚቸግረኝ ከባድ ውጤት ነው ያለው አትሌት ሰለሞን ባረጋ በአጠቃላይ ከዝግጅታችን አንጻር የተመዘገበው ውጤት እኛን በትክክል የሚገልጸን አይደለም በዚህም በጣም ሀዘን ተሰምቶኛል ብለዋል በመጨረሻ ከዚሁ ከሰለሞን ዜና ሳንወጣ በ1000 ሜትር የነሐስ ሜዳሊያ ተሸላሚ የሆነውና በውጤቱ የተበሳጨው ሰለሞን ባረጋ የሃንጋሪ ቡዳፔስት ቆይታውን በድንገት አሳጥሮ ማክሰኞ ምሽት ወደ ሀገር ቤት መመለሱ ነው ይፋ የሆነው ሰለሞን ወደ ሀገር ቤት የተመለሰው በእቅዱ መሰረት እንዳልሆነና ከፕሮግራሙ ውጪ ቆይታውን አሳጥሮ መመለሱ ነው የተነሳው ቀነኒሳ በቀለ በ2004 እና 2000 2008 ኃይለ በ1996 እና 2000 እንዲሁም ደግሞ ምሩጽ ይፍጠር በ1980 በኦሎምፒክ ካሸነፉ በኋላ በቶኪዮ ኦሎምፒክ በ1000 ሜትር ማሸነፍ አራተኛው ሰው ሆኖ ነበር ሰለሞን ባረጋ በመጪው ሴፕቴምበር 11 በግሬት ኖርዝ በኒውካስል በግማሽ ማራቶን 21 ኪሎ ሜትር መሮጥ እቅድ እንዲያዘና በኒውካስል ከዩጋንዳውያን ቼፕተጋይ ና ጃኮብ ጋርም ለአሸናፊነት በድጋሚ እንደሚፋጠጡ ነው ከተያዘው መርሃ ግብር ለመረዳት የተቻለ ከግማሽ ማራቶን ወደ ትራክ በመዞርም በፓሪሱ ኦሎምፒክ ያ 10000 ሜትር አሸናፊነቱንና ክብሩ ለማስጠበቅ ህልም እንዳለው የ23 አመቱ ሰለሞን ባረጋ ይናገራል በተመሳሳይም ሻምፒዮንነቷን ማስጠበቅ ያልቻለችው ለተሰንበት ግዳይ ከብር ሜዳሊዋ ጋርና ከአሰልጣኝ ኃይለ እያሱ ጋር እንዲሁም ለምለም ሂሩትና ይስማው ድሉን ቀርመው ቡዳፔስትን የለቀቁ አትሌቶች ናቸው ተብሏል የአምስት ሜትር ወንዶች የተወዳዳሪ አትሌት ለውጥ ተደርጓል የወንዶች አምስት ሺህ ሜትር ማጣሪያ አስቀድሞ ኢትዮጵያውያን እንደሚወከሉ በቋሚነት ተይዘው ከነበሩ አትሌቶች መካከል አትሌት ጥላሁን ሀይሌ መቀነሱን የታወቀው በምትኩም በ 1 ሜትር አራተኛ ደረጃን ይዞ ያጠናቀቀውና የርቀቱ የአመቱ ፈጣን ሰዓት ባለቤት የሆነው አትሌት በሪሁ አረጋዊ ከሃጎስ ገብረ ህይወትና የኦሚፍ ጋር በውድድሩ እንደሚሳተፉ ነው የዓለም አትሌቲክስ ይፋ ያደረገው ከውሳኔ በኋላ አትሌት ጥላሁን ኃይሌ በከፍተኛ የሀዘን ስሜት ውስጥ ሆኖ ቅሬታውን ለባህልና ስፖርት ሚኒስትር የስፖርት ዘርፍ ሚኒስትር ደኢታ አምባሳደር መስፍን ቸርነት ሲገልጽም የተመለከትን ሲሆን ፌዴሬሽኑ በጉዳዩ ዙሪያ ምላሽ እንደሰጠው ነው እየተገለጸ የሚገኘው አትሌት ጥላሁን ኃይሌ የ5000 ሜትር ውድድር ለማድረግ ውድድር ወደሚደረግበት ቡዳፔስት ከተማ ከትናንትና በስቲያ ዕለት የመጣ ሲሆን ደግሞ ትናንትና ላይ ደግሞ ይሄ ውሳኔን ለመስማት ችሏል የ5000 ሜትር ወንዶች ማጣሪያ ውድድር በዛሬው ዕለት ከምሽቱ 2 ሰዓት ጀምሮ ይካሄዳል። ወደ ውጭ አገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ የ20324 የውድድር ዘመን የፓሪስ ሳን ካፕቴኖች ይፋ ሆነዋል ሉዊስ ኤንሪኬ የፓሪስ ሳን መሪነት ከተቀበለ በኋላ በአዲስ ውድድር ዘመን የቡርኑ ካፕቴኖችን በድምፅ ብልጭ አስመርጦ አምበሎቹን አሳውቋል የድምፅ በተጫዋቾቹ በሚስጥር የተደረገ ሲሆን በ 20234 የውድድር ዘመን አራቱ የፓሪሰን ጀርሜን ካፕቴኖችም ይፋ ተደርገዋል አንደኛ ካፕቴን የተደረገው ማርኮኔሆስ ነው ብራዚላዊው ተከላካይ ማርኮኔሆስ የፓሪሰን ሳን ክለብ ካፕቴን መሆኑ ተነግሯል ሁለተኛ ላይ ተመረጠው ደግሞ ዳኒሎ ፔሬራ ነው ሶስተኛ ካፕቴን ተደርጎ የተመረጠው ፐርሰናል ኪ ፔምቤ ሲሆን አራተኛ ካፕቴን የተደረገው ደግሞ ኬሊያን እምባፔ ነው ኬሊያን ምባፔ ያገኘው አንድ ድምፅ ብቻ ሲሆን ይህንንም ደግሞ ያገኘው ከአችራፍ ሀኪም መሆኑን የተነገረው እምባፔ በፓሪስ ሳን ይቆይ አይቆይ እስካሁን ግልጽ የሆነ መረጃ እንደሌለ ነው የሚታወቀው አልናሰር የተጫዋቹን ወል ለማቋረጥ እያሰበ እንደሚገኝ መረጃዎች ወተዋል የሳውዲ ፕሮሊክ ክለብ አልናሰር ከኤዥያ ውጪ ዜግነት ባላቸው ተጫዋቾች ላይ የወጣውን ህግ ተከትሎ አንዳርሰን ታሊስካን ለማሰናበት እያሰቡ እንደሚገኙ ተነግሯል የኤዥያ ኮንፌዴሬሽን በኤዥያ ሻምፒየንስ ሊግ ውስጥም እንዲጫወቱ ከሚፈቀድላቸው አምስት የአህጉሪቱ ውጭ የተወለዱ ተጫዋቾች ብቻ እንደሆኑ የተገለጸው አልናሰር ከታሊስ ከይልቅ ክሪስቲያኖ ሮናልዶ ማርሴል ብሮዞቪች ሳዲዮ ማኔ ሴኮ ፎፋና እና አሌክስ ቴሌስን መምረጣቸው ነው ስፖርትስ የዘገበው ካሪም ቤንዜማ ልምምድ አልሰራም በቅርቡ የሳዑዲ አረቢያውን ክለብ አልኢቲሃድን የተቀላቀለ ፈረንሳዊው የፊት መስመር ተጫዋች ካሪም ቤንዜማ ከቡድኑ አሰልጣኝ ኑኖ ኤስፕሬንቶ ሳንቶ ጋር ያላቸው ግንኙነት መሻከሩ ነው እየተነገረ የሚገኘው ይህንን ተከትሎ የወቅቱ የባሎን አሸናፊ ካሪም ቤንዜማ በትላንትና ሁለት የቡድኑ መደበኛ ልምምድ ላይ እንዳልተሳተፈ ነው መረጃዎች የወጡት አሰልጣኙ በካሪም ቤንዜማ ጨዋውት ደስተኛ ለመሆናቸው ና የቡድኑ አንበልነትን ሚና ሀላፊነት ሊሰጡት ፍቃደኛ እንዳልሆኑ ነው መረጃዎች ያሉት ፕሪሚየር ሊግ ቀዳሚውን ስፍራ ላይ ተቀምጠዋል የተወዳጁ እንግሊዝ ፕሪምየር ሊግ በዘንድሮ የክረምት ተጫዋቾች የዝውር መስኮት ከየትኛውም ታላላቅ ሊግ የበለጠ ከፍተኛ የዝውር ገንዘብ ወጪ ማድረጉ ነው የተነገረው የእንግሊዝ ፕሪምየር ሊግ ክለቦች በዚህ ክረምቴ የዝውር መስኮት ሁለት ቢሊየን ፓውንድ የዝውር ሂሳብ በማውጣት ቀዳሚ ደረጃ ላይ መቀመጣቸው መረጃዎች አሉ ባርሴሎና ወጪዎቹን ለመቀነስ አዳዲስ መንገዶችን ጀምሯል ባርሴሎና የፋይናንስ ሁኔታውን ለማሻሻል የክለቡን ወጪ በተለያዩ መንገዶችን መቀነስ ይኖርበታል ወጪዎቹን ለመቀነስ ደግሞ ባርሴሎና ለወጣት ቡድን አባላት ቁርስ አይሰጥም ነው እየተባለ የሚገኘው ምክንያቱም የብሉ ግራና መሪዎች እንደሚሉት ሁሉም ተጫዋቾች የክለቡ ቁርስ አይጠቀሙም እናም ለዚህ ምግብ ገንዘብ ማውጣት ተገቢ አይደለም ሲሉም ተናግረዋል የባርሴሎና ዋና ሰልጣኝ ማርከሰሎንሶን ማጣት አይፈልግም ለባርሳ ቅርብ የሆኑ ጋዜጦች እንደዘገቡት ከሆነ ማርኮስ አሎንሶ በዚህ ክረምት የሽያጭ ዝርዝር ውስጥ ይገኛል ባርሴሎና ለ32 ዓመቱ ተከላካይ እስካሁን ከባድ ጥያቄ አላገኝም። ነገር ግን እንዲህ አይነት አቅርቦት ከመጣ የዚህ ቡድን መሪዎችም የዚህን ተጫዋች ሽያጭ በቁም ነገር እያጤኑታል ተብሎ ታስቧል ሆኖም ግን ዣቪ ሄርናንዴስ እንደ ክለቡ አስተዳዳሪዎች አያስብም እናም በማርከስ አሎንሶ ላይ ግልጽ አቋም አለውን የተባለው ዣቪ ተጫዋቾቹን ሁሉንም ወሬዎችንና ዜናዎችን ችላ ነግሮታል ዣቪ በባርሳ ውስጥም ወሳኝ ሚና እንደሚጫወት ማርኮስ አሎንሶ ቃል ገብቶለታል ከዣቪ እይታ ዳታ አሎንሶ የማይሸት ተጫዋች እንደሆነ ተነገረው ማንቸስተር ሲቲ ተጫዋች ማስፈረም ይፈልጋሉ በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የዝውር መስኮቱ ከመዘጋቱ በፊት የወልቭስን የመሃል ሜዳ ተጫዋች ማቲያስ ኑኔስን ለማስፈረም ፍላጎት እንዳላቸው መረጃዎች ተወጥተዋል ሲቲ የዌስታሙን ተጫዋች ሉካስ ፓኩዌታን ማስፈረም ያደረጉ ጥረት በኤፍኤ ምርመራ ምክንያት አለመሳካቱን ተከትሎ የመሃል ሜዳውን ለማጣራከር ወደ ማቲያስ ኑኔስ ማዞራቸውን እየተነገረ ይገኛል ሲቲዎች ተጫዋቹን በውሰት ለመልቀቅም ተስማምተዋል ላስ ፓልማስ በያዝ ነው ክረምት ተጫዋቾች የዝውውር መስኮት ነቃብለው የተሳተፈ የሚገኝ ቡድን ነው ሁሊያን አረሆን ከባርሴሎና በውሰት እንዲሁም ደግሞ ወጣቱን የማል ተከላካይ ሚካ ማርሞልን በቋሚነት ወደ ካታላን ማዘዋወር ችለዋል ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ ማክሲሜ ፔሮኒ ማንቸስተር ሲቲን በመልቀቅ ወደ ላስ ፓልማስ በውሰት ለማምራት መስማማቱን የገለጸ ሲሆን በአሰልጣኝ ጋርሲያ ቡርን ውስጥም የሚጨምረው ነገር ይኖራል ተብሎ ነው የሚጠበቀው ማክሲሞ ፔሮኒ በአርጀንቲና ና በማንቸስተር ሲቲ ትልቅ እምነት የጣለበት ታዳጊ ሲሆን በስፔላ ልጋ ጥሩ እድገት ጊዜን ያሳልፋል ተብሎ ነው የሚጠበቀው ሲቲዎች ከቅድም ከነገርኳችሁ ከማቲያስ ኑኔስ ውጪ የክሪስታል ፓላሱንም ተጫዋች ለማዘዋወር ፍላጎት አላቸው በፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች ወሳኝ አማካያቸውን ከቨን መጎዳቱን ተከትሎ እንዲሁም የዌስትሃሙን ተጫዋች ሉካስ ፓኩታ ለማስፈረም 7 ሚሊዮን ፓውንድ አቅርበ ውድቅ ስለተደረገባቸው በስተመጨረሻም ዝውውሩ ከነጨራሹ መቋረጡ ይታወሳል እለቱን ሜል ስፖርት እንደዘገበው ከሆነ ውሃ ሰማዮቹም የፓኩታን ዝውውር መቋረጡን ተከትሎ የክሪስታል ፓላሱን ተጫዋች ኢብሪቺ ኢዜንም ለማስፈረም ሀሳቡ አላቸው ክሪስታል ፓላስ ለእንግሊዛዊው ኢንተርናሽናል ዝውውርም እስከ 7 ሚሊየን ፓውንድ እንደሚጠይቁ ነው የሚጠበቀው ቶማስ ቶኬል ለግራም ቨንበር ሽያጭ ክፍት ነው ተባለም የባየር ሚኒኩ ስራ አስኪያጅ ቶማስ ቶሄል በዚህ ክረምትሪያን ግራም ቨንበርችን ለመሸጥ ዝግጁ መሆናቸውን አመልክተዋል ሲል ዘ አትሌቲክ ዘግቧል የ21 አመት ወጣት ከአንድ አመት በፊት ከአያክስ ወደ ጀርመኑ ቡድን ከተቀላቀለ በኋላ በጠናቀቀው የውድድር አመት ሶስት ጨዋታዎችን ብቻ ቋሚ ሆኖ ጀምሯል አርብ አርብለት ከቨርደር ብሬመን ጋር በነበረው ጨዋታ ላይም ተጠባባቂ ወንበር ላይ ተቀምጧል መረጃዎች እንደሚያሳዩት ከሆነ አሰልጣኝ ቶማስ ቶሄል ከተጫዋቹ ሽያጭ የሚያገኙትን የዝውር ገንዘብም አዲስ አማካይ ለማስፈረም ለመዋልም ማሰባቸውን የተነገረው ሆኖም በክለብ ውስጥ የሚገኙ አብዛኞቹ ሰዎች ተጫዋቹ እስከ ጠረ ድረስም በማቆየት የሚያሳየውን ውጤት መታየት አለበት ብለው ተስፋ እንደሚያደርጉ መረጃዎች አሉ ፈላጊዎቹ የብዙትን ካልቬን ፊልፕስን የምንመልከት የመርሲሳይዱ ክለብ ሊቨርፑል ያለባቸውን የመሃል ክፍል ችግርም ለመቅረፍም የማንቸስተር ሲቲውን አማካይ ለማስፈረም ፍላጎት ማሳየታቸው ተውቋል ናይንቲን ሚኒት እንደዘገበው ከሆነ የጀርመኑ ክለብ ባየር ሚኒክ እንግሊዛዊውን ኢንተርናሽናልም ለማስፈረም ፉክክሩን የተቀላቀለ ሌላኛው ክለብ ነው ባየር ሚኒክ የቶተናሙን አጥቂ ሃሪ ኬንን በክረምቱ ዝውውር ማስፈረማቸው ይታወሳል ስለሆነም ካልቨን ፊሊፕስን በዚህ ዝውውር መስኮት ወደ ባየርሚኒክ ሚኒክ ወደ ሊቨርፑል የመዘዋወር እድል ይኖረዋል ተብሎ ነው የሚታሰበው ሜሰን ግሪንዉድ እንግሊዝ መጫወት አይችልም ተብሏል የቀድሞ እንግሊዛዊው ተጫዋች ክሪስ ሱተን ሜሰን ግሪንዉድ በዚህ በኋላ እንግሊዝ ውስጥ መጫወት ከባድ እንደሚሆንበት ነው የተናገረው ክሬስ ሲውተን በንግግሩ ሜሰን ዳግመኛ እንግሊዝ ውስጥ መጫወት አይችልም ከቡድን አጋሮቹና ከሚሄድበት ክለብ ያለው ጫናን መቋቋም ይከብደዋል ሲል ይናገራል እሱ ትልቅ ተሰጦ ያለው ተጫዋች ነው ከእንግሊዝ ወጥቶ የእግር ኳስ ይወቱን በድጋሚ መጠገን አለበት ትልቅ ስህተት ነው የሰራው በቀጣይ ወደ ሳውዲ አረቢያ ሊያመራ ይችላል ብያ ሲል ይናገራል ዩናይትዶች በአሁኑ ሰዓት ጥሩ እየተጫወቱ አይደለም ብለዋል የቀድሞው የማንቸስተር ዩናይትድ ተጫዋች ና አሁን ላይ ደግሞ በተንታኝነት እየሰራ የሚገኘው ሪዮ ፈርዲናንድ ቀያስጣኖቹ አሁን ላይ ጥሩ እየተጫወቱ እንዳልሆነ ተናግሯል ዩናይትድ በአሁኑ ሰዓት ጥሩ እየተጫወት አይደለም ተጫዋቾቹን በተናጠለም ጥሩ እንቅስቃሴ እያደረጉ አይደለም የአጠቃላይ ሁኔታ ደግሞ ከዋና አሰልጣኝ ጋር በተያዘ ነው አንድ መቶ በመቶ ቡድኑ በትክክለኛው መንገድ እንጫወት ማድረግ አለበት ሲል ነው ሪዮ ፈርዲናንድ የተናገረው በአርባ ጨዋታ ብዙ ነጥብ የሰበሰበውን ኤሪክ ቴንሃግን እንመልከት ኔዘርላንዳዊ የማንቸስተር ዩናይትድ አለቃ የሆነው ኤሪክ ቴንሃግ በመጀመሪያዎቹ አርባ ፕሪምየር ሊግ ጨዋታዎች 78 ነጥቦችን በመሰብሰብ በአሰልጣኝ ፔፕ ጋርዲዮላ ብቻ ተቀድሟል የሚገርመው አሰልጣኝ ሚኬል አርቴታ በመጀመሪያዎቹ 40 ጨዋታዎች 63 ነጥቦችን የሰበሰበ ሲሆን ኤሪክ ቴናክ በ15 ነጥቦች ከፍ ብሎ በአጠቃላይ 78 ነጥቦችን መሰብሰብ የቻለ አሰልጣኝ ሆኗል በመጀመሪያ 40 ጨዋታዎች ብዙ ነጥቦችን የሰበሰቡ አሰልጣኞችን ዝርዝር ስንመለከትም አንደኛ ደረጃ ላይ የተቀመጠው ፔፕ ጋርዲዮላ ነው 82 ነጥቦችን መሰብሰብ ችሏል ኤሪክ ቴንሃግ 78 ነጥቦችን በመሰብሰብ ሁለተኛ ነው የርገን ክሎፕ 71 ነጥቦችን በመሰብሰብ ሶስተኛ ኦሌ ጉነር ሶልሼር 68 ነጥቦችን ሰብስቦ አራተኛ ደረጃ ላይ ተቀምጧል ሚካኤል አርቴታ በአንጻሩ 63 ነጥቦችን ሰብስበው አምስተኛ ደረጃ ላይ ነው የሚገኘው ምርጡ ተጫዋች ቴሪ ዳንኤል ኦንሪ ነው ብሏል ፈርዲናንድ የቀድሞ የማንቸስተር ዩናይትድ እና የእንግሊዝ ብሔራዊ ቡድን ታሪካዊ ተከላካይ ሪዮ ፈርዲናንድ የቴሪ ኦንሪ አድናቂ መሆኑን ይናገራል ካሁን በፊት በተቃራኒ ምርጡ ተጫዋች ቴሪ ኦንሪ ነው በቀጥታ ቲቪ ላይ ኳስ እያየውኝ ነበር እዚያ ውስጥ አንዳንድ ተጫዋቾችን እያየው ነበር ዋው ቴሪ ኦንሪ ስልተመለከትኩትም እሱ በሰዎች ላይ የሚኖረው ተጽዕኖ ነበር ያንን ተጽዕኖ ሲያደርጉ ያያቸውም ተጫዋቾች በጣት የሚቆጠሩ ናቸው እናም እሱ ከነሱ አንዱ ነበር አንዳንድ ተጫዋቾች በዋሻ ውስጥ ሰብረው ሲወጡ ይታያሉ ጨዋታው ከመጀመሩ በፊት የተቃራኒ ተጫዋቾች አእምሯቸውን ሲነቃነቁ ከታየም ቴሪ ኦንሪ አስጨንቆታል እሱ በአንዳንድ ትልልቅ ተጫዋቾች ላይ ጭምር ትልቅ ተጽዕኖ ነበረው ሲል ይናገራል እሱ በጄሚ አገር ላይ በጊዜው ያደረገው ነገር ያስገርማል ጨዋታውን በሃይበር ይመስለኛል በጣም ጥሩ ተጫዋች ነው ለቡድኑ የቻለውን ሁሉ ያደርጋል ሲል ነው ያሞካሸው ፉልሃም ከዝውውሩ ራሱን ማግለሉን ተነግሯል ፉልሃም የቸልሲውን የክንፍ መስመር ተጫዋች ካሉም ሃንሰን ኦድዋይን ለማስፈረም እያደረገ የነበረው ንግግር ማቋረጣቸው ይፋ ሆኗል ጎጆቹ የክረምቱን የተጫዋቾች የዝውር መስኮት ከተከፈተ ጀምሮም ጠንካራ ንግግር ከሰሜዎቹ ጋር ሲያደርጉ መቆየታቸው የሚታወስ ነው የ22 ዓመቱ ካለም ሀንሰን ኦዷይ በትንሹ 45 ሚሊዮን ፓንድ አካባቢ መገመቱ ይታወሳል አስገራሚው ነገር ከጥቂት የውድድር ዓመታት በፊት ቸልሲ ለተጫዋቹ ዝውር ባየር 7 ሚሊዮን ፓንድ መጠየቁ ነው ዊሊያም ወደ ኢፕሲዊች ታውን ሊያመራ ነው እንግሊዛዊው የ22 ዓመቱ የመስመር ተከላካይ በውሰት ለማስፈረም በኢፕስዊች ታውን እና በማንቸስተር ዩናይትድ መካከልም ድርድር እየተደረገ እንደሆነ ተገልጿል በ2021-22 የውድድር ዘመን በውሰት ለኖርዊች ሲቲ ይጫወት የነበረው የማንቸስተር ዩናይትዱ ከተመለሰ በኋላ በአሰልጣኝ የሪክ የመሰለፍ እድልን የተነፈገው ተከላካይ በሌላ ክለብ የመሰለፍ እድልን ለማግኘትም እንደሚፈልግ ተገልጿል በውሰት ውልም የግጂ አማራጭ አንቀጽ ይጨምራል ዊሊያምስ በዝውር መስኮቱ መጨረሻ ከማንቸስተር ዩናይትድ ይለቃሉ ተብሎ ከሚጠበቁ ተጫዋቾች ዝርዝር ውስጥም አንደኛው ነው ያልተቋጨውን የፍሎሪያን ባሎገንን ቆይታ እንመልከት በአርሰናልና ና በሞናኮ መካከል በፍሎሪያን ባሎገን ጉዳይ ላይ አዎንታዊ ንግግር እየተደረገ ይገኛል ሌላ የተሻሻለ የዝውር ሂሳብም በቅርቡ ወደ ኤምሬትስ ይላካል ተብሎ ነው የሚጠበቀው ቸልሲ አሁንም በአርሰናሉ ኮኮብ ላይ ፍላጎት ያለው ቢሆንም መድፈኞቹ ለቀጥታ ተቀናቃኛቸው መሸጥ አይፈልጉም ሰሚዎቹ ጥያቄን ባቀረቡ ጊዜም አርሰናል 7 ሚሊየን ፓውንድ ጠይቀውታል አርሰናል የዝውር መስኮቱ ሊጠናቀቅም በመጣበት ጊዜ ዋጋቸውን ወደ 45 ሚሊየን ፓውንድ ለመቀነስ ፈቃደኛ ሊሆኑ ይችላሉ በአርሰናል ቤት አሜሪካዊ ኮኮ ቦታ ያለው አይመስልም ከሱ ይልቅ ጋብርኤል ሄሱስ ኤዲ ኢንኪቲያ ካይ ሃቨርትስ እና ሊያንድሮ ትሮዛርድም ቅድሚያ ሰጣችኋል ተብሎ ነው የሚታሰበው ጆዜ ሞሪኒዮ ሁሌም ስኬታማ ነው የሪያል ማድሪዱ አሰልጣን ካርሎ አንቸሎቲ የሮማውን አሰልጣኝ ጆዜ ሞሪኒዮን አውድሰውታል ሞሪኒዮ ሁሌም ስኬታማ ነው በአሁኑ ጊዜ ከምርጥ ቡድኖች መካከልም በሌለው እንደ ሮማ ባለ ክለብ ውስጥም ይገኛል ለእኔ የሚያስገርም አይደለም ምክንያቱም እሱ ታማኝና ታላቅ አስተማሪ ነው በሮማ ውስጥ ከደጋፊዎች ጋር አስገራሚ ግንኙነትን ፈጠረ በዚህ ምክንያትም ሊሳካለት ችሏል ሲል ነው አንቾሎት የተናገረው ጆዜ ሞሪኒዮ አዲስ ተከላካይ ይፈልጋሉ ጆዜ ሞሪኒዮ የዝውር መስኮቱ ሊጠናቀቅ ስምንት ቀናት እየቀረው ሌላ ተከላካይ እንዲገዙ ለክለቡ ጥያቄ አቀርበዋል በኢባኔዝ መሰናበትና በሞራሽ ከምቡላ የረጅም ጊዜ ጉዳት ምክንያት ሞሪኒዮ ሌላ ተከላካይ ወደ ቡርኖ መጨመርም ይፈልጋሉ ተብሏል ሰርጂዮ ራሞስ ጋላትሳራይ ሊቀላቀል እጅጉን ከጫፍ ደርሰዋል ተብሏል የ37 ዓመቱ ስፔናዊ ተከላካይ ሰርሂዮ ራሞስ ሳራይ ጋር በተያዘ ስሙ ተነስቷል ሰር ጆራሞስ ወደ ጋላት ሳራይ ለመዘዋወር ተዘጋጅቷል ነገር ግን ከነሱ ጋር ለመፈረምም አንድ ቅድመ ሁኔታ አለው ነው የተባለው የሪያል ማድሪድ እና የፓሪስ ሳን የቀድሞ ተከላካይ በጋላት ሳራይ ውስጥም የመገኘቱ ሁኔታ ይህ የቡድን በአውሮፓ ቻምፒየንስ ሊግ የመደብ ደረጃ ላይ መድረስ ላይ ይመሰረታል ጋላት ሳራይ የራሞስን ከፈተኛ ደሞዝ ለመክፈል ምንም ችግር የለባቸውም እናም ዝውውሩ እስኪጠናቀቅም እየጠበቁ ነው ፕሬዝደንቱ ስራውን መልቀቅ አለበት ተብሏል የላሊጋው ክለብ ሄታፌ ባለቤትና ፕሬዝደንት አንሄል ቶሬስ የስፔን እግር ኳስ ፌዴሬሽን ፕሬዝደንት ባሳዩት ያልተገባ ባህሪ ምክንያት ስራቸውን መልቀቅ አለባቸው ነው ያሉት የተመለከትነው ነገር እጅጉን የሚያሳዝን ያሉት ፕሬዝደንቱ ሉዊስ ሩቢያልስ ስራውን መልቀቅ አለበት በፕሬዝደንትነትም ለአንድ ደቂቃም ቢሆን መቆየት የለበትም ብለዋል ማርኮ ቬራቲ ወደ ኳታር ሊያመራ ይችላል የኳታሩ ክለብ የሆነው አልአረቢ ማርኮ ቬራቲን ለማስፈረም ይፋዊ ገንዘብ ሊያቀርቡ ነው በቅርቡ ድርድር ወደ ወሳኝ ደረጃዎችም ለመግባት ይቀጥላሉ ነው የተባለው ቬራቲ በሐምሌ ወር ከአልሂላል ጋርም በግል እንደተስማማ ቢታወስም ነገር ግን በክለቦቹ መካከል ስምምነት አልተደረሰም ነበር ማንቸስተር ዩናይትዶች ትላንትና የወዳጅነት ጨዋት አድርገው ነበር ሽንፈትን ማጋጥሟቸዋል ማንቸስተር ዩናይትድ በትላንትና ሁለት ከበርንላይ ጋር የወዳጅነት ጨዋታቸውን በዝግ ስቴዲየም አድርገው 3 ለ ዜሮ በሆነ ውጤት ነው ሽንፈት ማስተናገዳቸው የተገለጸው የአይስጣኖቹ ጆኒ ኢቫን ሳኒባል መጅቢር አንቶኒ ማርሲያል ዶኒ ቫንደቤክ ፔልስትሪ ና ማክቶሚናይን ጨምረው በቋሚ ያስተላለፉ ውስጥ ተካቶ የነበሩ ተጫዋቾች ናቸው ቪክተር ኦሴሜን ለማስፈረም አስበን አናውቅም ብለዋል ካርሎ አንቸሎቲ የሪያል ማድሪድ ዋና አሰልጣኝ የሆኑት ካርሎ አንቸሎቲ ናይጄሪያዊ አጥቂ ቪክተር ኦሴሜን ጥሩ ተጫዋች ቢሆንም ለሱ ግን አስበው እንደማያውቁ ነው የተናገሩት ቪክተር ኦሴሜን አለም ላይ ካሉ አጥቂዎች መካከል አንዱ ነው ያሉት አሰልጣኝ ካርሎ አንቸሎቲ ይሁን እንጂ እኛሱን ለማስፈረም አሰበና አናውቅም ጁድ ቤሊንግሃምን የገዛ ነው የቤንዜማን መልቀቅ ለማካካስ ነው ሲሉ ይናገራሉ ላሚን ያማል ላስፔል ሊጫወት ይችላል የባርሴሎና ክስተት በቅርቡ የመጀመሪያ ብሔራዊ ቡድን ጨዋታውን የማድረግ እድል አለው ተብሏል የ ዓመቱ ላሚን ያማል ለባርሴሎና መጫወት የጀመረው ባለፈው ውድድር ዘመን መጨረሻ ላይ ሲሆን በዚህ ሲዝንም ከስተት ሆኗል ላሚን ያማል ከቅርበ ጊዜያት ወዲህ ያሳየው ጥሩ ብቃትም ከስፔን እግር ኳስ ፌዴሬሽን ባለሥልጣናትም አይን ያልጠፋ ሲሆን ምናልባትም በዋናው ምድብ የመጀመሪያው ሀገራዊ ጨዋታውንም ሊያደርግ ይችላል ያማል ከፈለገ ለትውልድ ሀገሩ የሞሮኮ ብሔራዊ ቡድንም ሊመረጥ ይችላል ነገር ግን ስፔናዊያን እንደዚህ አይነት ማጣት አይፈልጉም ነው የተባለው ባየር ሚኒክ ተጫዋቹን በጉዳት አጥቷል ጀርመናዊ ታዳጊ ጀማል ሙሴላ በግራ እግሩ ላይ ጡንቻ ላይ እንግዲህ ጉዳት እንዳጋጠመው ነው መረጃዎች ወጡት ጀማል ሙሴላ በልምምድ ላይ በግራ በኩል ባለው ጡንቻው ላይ የጡንቻ መወጠረ ማጋጠሙን ተከትሎ በጉዳት ከሜዳ ይርቃል የባየር ሚኒክ የክምና ክፍል ባደረገው ቅኝትም ማረጋግጧል ሲል ነው ክለቡ ይፋ ያደረገው ጀማል ሙሴላ ባጋጠመው ጉዳትም ለሁለት ወይም ደግሞ ለ3 ሳምንታት ከሜዳ እንደሚርቀም ተገምቷል አንክሬ መለሳለው ያለው ደግሞ ካርኒቹ ኮሜካ ነው የሰሜዎቹ ወጣት አማካይ ለስድስት ሳምንታትም ከሜዳ ይርቃል ተብሏል የቸልሲው ኮኮብ ካርኒ ቾኮሜካ ሰሜዎቹ በዌስትሃም በተሸነፉበት መርሃግበር የጉልበት ጉዳት አስተናግዶን እንደነበር ይታወሳል በዚህም ለስድስት ሳምንታት ከሜዳ የሚርቅ ይሆናል ቾኮሜካ በመጀመሪያው አጋማሽ ተቀይሮ ከመውጣቱ በፊትም ግባስ አስቆጠሮ የነበረ ሲሆን በዌስትሃሙ ተጫዋች ኤመርሰን ሮያል ታክል በደረሰበት ጉዳትም በሜዳ ላይ ህክምና ተደርጎለት ተቀይሮ ለመውጣት ተገዷል አማካዩ በጉዳቱ ምክንያት በግራ እግሩ ላይ ቀዶ ህክምና ካደረገ በኋላም ለማገገም ከአንድ ወር በላይ እንደሚፈጅበትም ታውቋል በ19ኛ ዓመቱ ወጣት ተጫዋችን በፕሪሚየር ሊጎ በሁለቱም የሰሜዎቹ ጨዋታዎች ላይ በመሰለፍ አስደናቂ ብቃቱን በማሳየት የማውሪዚዮ ፖቼቲኖ ወሳኝ ተጫዋች ሆኖ ነበር ቸልሲ በዌስትሃም 3 ለ1 ከተሸነፈ በኋላ ተጫዋቹ በጻፈው አስተያየትም በደቂቃዎች ውስጥ ከደስታ ስሜት ወደ ህመም ሄጃለው ከመንግዜውን በላይ ጠንከር ይመለሳለው የቸልሲ ደጋፊዎች ስለሰጣችኝ ፍቅርና ድጋፍም በጣም አመሰግናለሁ በቀርቡ እንገናኛለን ብሏል ቾኮሜካ ባለፈው የክረምት የዝውውር መስኮት ለሰሜዎቹ ከፈረመ በኋላ ጉዳት ባስተናገደበት ጨዋታ እያስቆጠረው የመጀመሪያ ጎሉ ነው ተጫዋቹ ባለፈው የውድድር ዓመት በግርሃም ፖተር ና በፍራንክ ጀምስ ላምፓርድ ስርም 15 ጨዋታዎችን ቢያደርግም ከተቀያሪ ወንበር በመነሳት ነበር የተጫወተው የሪያድ ማህሬዝን ተተኪ ዶኩ ማን ነው ዶኩ በአሰልጣኝ ፔፕ ጋርዲዮላ ስር ለመስራት ተፈላጊ ያደረገው ስ ምንድን ነው ላለፉት ዓመታት በማንቸስተር ሲቲ ቀይ መስመር ላይ አንድ አልጄሪያዊ ኮኮብ ያለ ተቀናቃኝ የእግር ኳስ ቤተሰቡን ሲያዝናና ቆይቷል ነገር ግን በዚህኛው የዝውር መስኮት የነቃት ሳትፎን እያደረጉ ከሚገኙት የሳውዲ ክለቦች አንዱ የሆነው አልአክሊ አልጄሪያዊውን ኮኮብ ሪያድ ማህሬዝን ዘን ጠቅልላ ወስደውታል የማህሬስ ምትክ የሆን ዘንድም በአሰልጣኝ ፔፕ ጋርዲዮላ የታጨው ተጫዋችም ቤልጂያማዊው የስታድ ደሬንስ ኮኮብ ዶኩ ነው ሲቲም ተጫዋቹን ለማስፈረም የመጨረሻ ደረጃ ላይ ይገኛል የእንግሊዙ ክለብ ዌስትሃም ሌላኛው የተጫዋቹ ፈላጊ የነበረ ሲሆን ሲቲ ወደ በመግባቱ በፍጥነት ተጫዋቹን የግሉ አድርጎታል ሲቲ በክረምቱ 79 ሚሊዮን ፓውንድ በማውጣትም ተከላካዩን ዤስኮ ግቫርዲዮል ና አማካዩ ማቲያስ ኮቫቺችንም ማስፈረሙ ይታወሳል ዶኩ የዝውር መስኮቱ ሶስተኛ ፈራሚ ለው። ማድረግም ሌላ 5 ሚሊዮን ፓውንድም ለማውጣት ተዘጋጅቷል የተባለው አዲሱ የሲቲ ፈራሚ ምንም እንኳን ገና 21 ዓመቱ ቢሆንም በአውሮፓ ካሉ ምርጥ ወጣት ተጫዋቾች መካከል አንዱ ሆኖ ስሙን ከበርካታ ክለቦችም እያስቀመጠ ይገኛል ከቀድሞ ክለቡ አንደርሌክት በነበረበት ወቅትም የእንግሊዝ ፕሪምየር ሊግን ለመቀላቀል ተቃርቦ ነበር በወጣት ዕድሜው በቤልጅሙ ክለብ አንደርሌክት ጎልቶ መታየት ችሎ የነበረ ሲሆን በውድድር አመቱ በ37 ጨዋታዎችም ስደስ ግቦችን አስቆጥሮ ሰባት አሲስቶችን በማድረግም የፈረንሳዩ ክለብ ስታደር ሬንስ ሪከርድ በሆነ የዝውር ሂሳብም 23 ሚሊየን ፓውንድ አቀንቷል። ላሬንስ ከፈረመ ከሁለት ወራት በኋላ በሴፕቴምበር ላይ ለመጀመሪያ ጊዜ ከሀገሩ ቤልጅየም ብሔራዊ ቡድን ጥሪ ቀረበለት ገና በ18 ዓመቱም ብሔራዊ ቡድኑን ወክሎ መጫወት ችሏል በ18 ዓመቱም የመጀመሪያውን የብሔራዊ ቡድኑ ጎሉን አይስላንድን 5-1 ባሸነፉበት ጨዋታ ከመረብ ጋር ማሳረፍ ቻለ ዶኩ በአጠቃላይ 16 ጨዋታዎችን ለሀገሩ ተሰልፎ መጫወት ችሏል ሲቲ ለምን እንደ ማህሬስ ተተኪ ሊያየው እንደፈለገ ለመረዳት ቀላል ነው ተጫዋቹ በሁለቱም በኩል የመጫወት አቅም ያለው ሁለገብ ተጫዋች ቢሆንም ዶኩ ብዙውን ጊዜ ወደ ቀኝ ክንፍ ያመዝናል በቀኝ ክንፍ ላይም ድንቅ ኳስን የማቀበል ችሎታና ኳሶችንም ወደ ፍጹም ቅጣት መትከልልም ማቅረብ የሚችል ተጫዋች ነው በሬንስ በነበረው የመጀመሪያው የውድድር ዘመን ከእርሱ ጋር የክለቡ ሰባት ተጫዋቾች ብቻ በሊጓን ሙሉ ደቂቃ መጫወት የቻሉት በመጀመሪያው የውድድር ዘመን ያሳየው ብቃት በሚቀጥለው የውድድር አመት ቦታውን ለመርገጥም መሰረትን ጥሎለታል ነገር ግን በክለቡ አመራሮች አሰልጣኝ ስቴፈንን በማሰናበት የቡርኑን አዲስ አሰልጣኝ አድርገው ብሩኖ ጄኒሲዮን ከዛን ጊዜ በኋላ የወዲህ እንግዲህ የአዲሱ አሰልጣኝ ስር የዶኩ የጨዋታ ጊዜ ወደ ውስን ደቂቃዎች እያነሰ መጣ በአራት የሊግ ጨዋታዎች ብቻ ቋም የሆነ የጀመረ ሲሆን አጠቃላይም በ2021 22 ውድድር ዘመን በሊግ 1 ላይ 469 ደቂቃዎችን ብቻ ነበር መጫወት የቻለው በሚቀጥለው የ2022 23 የውድድር ዘመን መጀመሪያ ላይ ዶኩ ወደ ሙሉ የአካል ብቃት መመለሱን ተከትሎ በአሰልጣን ጄኒሲዮ ቡድን ውስጥም ቀስ በቀስ የጨዋታ እድልን እያገኘ መጣ ነገር ግን የቀድሞ ስሙንና ብቃቱን ለመመለስም ጊዜ ወስዶበት ነበር ከሪያድ ማህሬዝ ጋር ያለው ንጽጽር ዋነኛው እንከን የሚሆነውም ዶኩ እንደ አልጄሪያዊ ኢንተርናሽናል ሁነኛ የግራ ሀገር ተጫዋች ሳይሆነ ኳሰን በሁለቱም ምገር በሁለቱም ከንፈም መጫወት የሚችል የቀኝ እግር ተጫዋች መሆኑ ነው ዶኩ ሁለቱንም ምግሮቹን ተጠቅሞ ወደ ተቃራኒ ግብ ክልል በፍጥነት ከመሄድ ይልቅ በተለያዩ አማራጮችን መሞከርና መመልከት የሚችል ተጫዋች ነው ይህ ደግሞ እንደ ሲቲ ባለ ክፍተቶችን የተጫዋቾችን በሚሸፍንበት ክለቦች ውስጥም ቁልፌ መሆን እድል እንዲኖረው ያደርገዋል በተጨማሪም ሰፊ ቦታዎች ላይ ኳሱን ሲቀበል ሚዛኑን ክህሎቱንና ብልሃቱን ተጠቅሞ ኳሱን ሊነጥቁት ከሚሞክሩ ተጋጣሚ ቡድን ተጫዋቾች በቀላሉ ማለፍ ይችላል ለዚህ ሁሉ ምሳሌ የሚሆነው በብሬስት የላይ ያሳለፋቸው ጨዋታዎች እንደሆኑ የሚታወስ ነው ዶኩ ራሱን ከተከላካዮች አርቆ ወደ ተቃራኒ ቡድን የግብ ክልል በሚገባበት ብዙ የሚያስደንቁ መንገዶች አሉት በመጨረሻው የኳስ ቅብብሎቹ ላይም ያለው ቀልጠፈና ሊዘነገው አይገባም ምክንያቱም በአሰልጣኝ ፔፕ ጋርዲላ ስር ለመሰልጠን ብቁ የሚሆንበት ዋነኛው ምክንያት ነው በማንቸስተር ሲቲ ቤትም በእግር ኳስ ውስጥ ካሉ ምርጥ አሰልጣኞች መካከል ከሆነው ፔፕ ጋር አብሮ ይሰራል ምናልባትም በአሁኑ ጊዜ በአውሮፓ ላይ ካሉ ምርጥ አጥቂ ክፍሎች ውስጥም አንዱ የሆነው የፊት መስመር አካል ይሆናል ይህ ደግሞ አሁን ያለውን ችሎታ ለማሳደግና የረጅም ጊዜ ብቃቱንም ሳይወርድ በአለም እግር ኳስ ላይ ደምቆ እንዲታይ ያደርገዋል ተብሎ ነው የሚታሰበው መዘዘኛው የኮሜንታተሮችን አስቴት እንመልከት የስካይ ስፖርት ኮሜንታተሮች በኤቨርተኑ አሰልጣኝ ላይ በሰጡት አስቴት ተወግዘዋል ባለፈው ውድ በተደረገው ሁለተኛው ሳምንት የተወዳጁ እንግሊዝ ፕሪምየር ሊግ መርሃ ግብር አስተንቪላ ኤቨርተንን አራት ዜሮ በሆነ ውጤት ማሸነፉ ይታወሳል ጨዋታውን በቀጥታ ስርጭት ሲያስተላልፉ የነበሩት የስካይ ስፖርት ኮሜንታተሮችም የሰጡት አስገራሚ አስተያየት ትኩረትን መሳብ ችሎ ነበር ጨዋታውን ሲያስተላልፉ የነበሩት ቢል ሌስሊ እና አንዲ ደግሞ የኤቨርተን አሰልጣኝ ሴንዳይች ክንዳቸው ላይ ያደረጉት ጥቁር አርም በአንድ ምክንያት የስላቅ አስተያየትን ሰንዝረውባቸው ነበር አሰልጣኙን ከ በተለምዶ የአሜሪካን ኒውዮርክ በሚገኙ የቁማር ቤቶች አስተናጋጅ ከሆኑ ሰዎች ጋር አሰልጣኙን ያመሳሰሉት ኮሜንታተሮቹ አሰልጣኙ ለተናገሩት ነገር ስካይ ስፖርት እነርሱን በመወከል ይቅርታ ጠይቋል የኤቨርተኑ አሰልጣኝ ሶን ዳይች እና የቡርኑ ተጫዋቾችም በዚህ ወር መጀመሪያ ላይ የክለቡን አዲስ ስቴዲየም ግንባታ ሲሰራ ለሞተው የኤቨርተን ደጋፊ ማይክል ጆንስ ክብር ለመስጠት ክንዳቸው ላይ ጥቁር ማሰሪያ ለብሰው ነበር ወደ ሜዳ የገቡት የኤቨርተን ተጫዋቾችና ሰራተኞች ለጆንስ ክብር ሲሉም የክንድ ማሰሪያውን ለብሰው የነበረ ሲሆን የአንድ ደቂቃ ጨብጨባን በእሁዱ ጨዋታ በ26ኛው ደቂቃ ላይ ተደርጓል ኮሜንታተሮች ሌስሊ እና የቀድሞ የኤቨርተን ተጫዋቾች የሰጡት አስቴት በማኅበሬ ድረገጽ ላይም ሰፊ ተቃውሞን አስነስቷል ነገር ግን ወዲያው ሲዘገይ ስካይ ስፖርት ለተፈጠረው ጥፋት ደጋፊውንና የእግር ኳሱን ማኅበረሰብም ይቅርታ ጠይቀዋል ሁለቱም የስካይ ስፖርት ኮሜንታተሮችም በሰጡት አስቴትና በድርጊታቸውም ማዘናቸውን ገልጸው ለተፈጠረው ማንኛውም ብስጭት ወይም ደግሞ ጭንቀት ይቀታ እንጠይቃለን በማለት ነው በማህበራዊ ገጻቸው ላይ ያሰፈሩት የዩናይትድ ሽያጭ ወደ መጨረሻው ተቃርበዋል ሼ ጃሲን ቢንሃማድ አልታኒ እስከ ቀጣይ ጥቅምት ወር ድረስም አጋማሽ ድረስ ማንቸስተር ዩናይትድን ጠቅልለው የግላቸው እንደሚያደርጉ እርግጠኛ ሆነዋል ለቀያይስጣኖቹ የደስታ ቀን የሚሆነው የግሌዘር ቤተሰቦች ከክለቡ የሚሰናበቱበት ቀን በቅርበ ሳምንታት ይሆናል ተብሎም ይጠበቃል እንደ ዘሰን ዘገባ ከሆነ ሼ ጃሲም ቢን ሐመድ አልታህኒ በጥቅምት ወር አጋማሽ ላይ ማንቸስተር ዩናይትድን በ6 ቢሊዮን ፓውንድም ሙሉ በሙሉ ግዢውን ለመጨረስ ተቃርበዋል ግዢውን ተከትሎ ሼ ጃሲም ኦልትራፎርድንና የክለቡን ልምምድ ማዕከልም ካሪንግተንን ለማሻሻል ወስነው እቅዶችን እያዘጋጁ ይገኛሉ ነው የተባለው የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን እጅግ ከልብ አድርገን እናመሰግናለን ቪዲዮአችንን ላይክ እያደረጋችሁ ለወዳይ ዘመድም ሼር እያደረጋችሁ እንድታበረቱ ደግሞ የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁኝ ስለተከታተላችሁኝ እጅግ ልባድርጌ አመሰግናችኋለሁ ወዳችኋለሁ መልካም ቀን እንዲሆንላችሁም በአክብሮት ተመኘው